ሰለሞን እያዩ እባላለሁ። የነባሩ ጭልጋ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ ነው። እንደሚታወቀው በሀገር አቀፍ ደረጃ በብልጽግና ፓርቲ አመራሮቻችን በየደረጃው ሀገር አቀፍ የሆነ ስልጠና በፕሮግራም መሰረት እየተሰጠ ይገኛል። በመሆኑም በዚህ ስልጠና ላይ ሁለት ዋና ዋና ርዕሶችን ይዘን ከቀበሌ አመራሮቻችን ጋር በየቀበሌው ከተውጣጡ 10-10 አመራሮችን በመጥራት በጥቅሉ ከ165 በላይ ሰልጣኝ አመራሮችን በ19/01/2013 ጀምሮ በ23/01/2013 የሚጠናቀቅ የአምስት ተከታታይ ቀናት ስልጠና ስንሰጥ ሰንብተናል። እናንተም ስትከታተሉት እንደነበረው የፕሮግራሙ ሂደት በገለጻ በንባብ እንዲሁም ደግሞ በቡድን ውይይትና በኃይል መድረክ ሲመራ የቆየ ስልጠና ነው። በዚህ ስልጠና ውስጥ ስልጠናውን ተከታትለው ለማለፍ የመጡት ሰልጣኞቻችን በጥብቅ ዲስፕሊን ራሳቸውን ለፕሮግራሙ ተገዥ አድርገው በእምነት ከወትሮ በተለየ መንገድ የተመራ ስልጠና ነው። በዚህ ስልጠና ሁለት ዋና ዋና ርዕሶች ያሉ ሲሆን አንደኛው የብልጽግና ፓርቲ ፕሮግራሞች የአሰራር ሂደቶች የመጣባቸው ጉዞዎች ለማሳየት የተሞከረበት ስልጠና ነው። ከዛ በተጨማሪ በሁለተኛ የተሰጠው ስልጠና ደግሞ የቀጣይ ስራዎቻችን እና ሊያጋጥሙን የሚችሉ ፈተናዎች እንዲሁም የፈተና ማለፊያ ዘዴዎቻችን ወይም ስልቶቻችን በሚል የተሰጡ ስልጠናዎች ናቸው። በዚህ ስልጠና በርካታ ሀሳቦች ተነስተዋል። በርካታ ሊያደናግሩ የሚችሉና ወደ አርሶ አደሮቻችን ገብቶ የነበሩ ሀሳቦችን በዚህ መድረክ ላይ በትግል የተፈቱ በግንዛቤ የተወሰዱ እንዲሁም ደግሞ ለቀጣይ ስራዎቻቸው ስንቅ ሊሆን በሚችል መንገድ መተማመን ላይ የደረስንበት ስልጠና ማለት ነው። በዚህ ስልጠና ሂደት ውስጥ ወሳኝ ወሳኝ ምዕራፎችን ወስደን ስናይ በዋናነት የቀበሌ አመራሮቻችን ራሳቸውን ችለው የመፈጸም አቅማቸውን ሊያዳብር የሚችል ሊያጎለብት የሚችል ከመልካም አስተዳደር አኳያ ከጠባቂነት ተላቀው ራሳቸውን ችለው ተግባራት መፈጸም እንዳለባቸው የዛሬን ስራ ዛሬ መስራት ተገቢ እንደሆነና ከጠባቂነት በተላቀቀ መንገድ ውዝፍ ነገሮችን እንደ ከዚህ ቀደሙ ሳንጨምር ወረቶቻችን ይዘን ውዝፍ ስራዎቻችን ደግሞ እየፈታን የሚሻገርበትን እድል ሊያሳይ የሚችል ነው። በዋናነት ከብሔረ መንግስትና ከሀገረ መንግስት ግንባታ አኳያ ግልጸኝነት እንዲፈጠርና አንድነትን መሰረት ያደረገ የወንድማማችነትን ባህል የተላበሰ እዚህም እዛም በሚፈጠሩ ችግሮች ከመናቆር፣ ከመጠራጠር፣ ከመጋጨት፣ ከመጠላለፍ ይልቅ በአንድነት በህብር ወደ ብልጽግና እንዴት መጓዝ እንደሚቻል እና በሀገራችን የተጀመረውን የብልጽግና ጉዞ በማረጋገጥ ሲሰጥ የቆየ ስልጠና ነው። እንግዲህ ከሰልጣኞቹ አልፎ አልፎ ስትገነዘቡ እንደነበረው ብልጽግና ማለት ምን ማለት ነው የሚለውን ሀሳብ በደንብ ለመውሰድ እነሱን ጉጉቱ ነበራቸው። በእኛ በኩል የተሰጠው ስልጠና በጣም ወሳኝ ነበር። ሲደመር ታይቶ በማይታወቅ መንገድ የጠቅላይ ሚኒስትሩ ገለጻ በይፋ እና ፊት ለፊት እስከ ብልጽግና ፓርቲ ጽህፈት ቤት በፌዴራል ደረጃ የግንዛቤ ማስጨበጫ እና ገለጻ እንዲሁም የቀጣይ ስንቆችን አስቋጥሮ የላከ የስልጠና መድረክ ነው የነበረው። ከዚህ በኋላ የሚጠብቀን እንግዲህ ወደ ታችኛው መዋቅራችን ወርደን የአርሶ አደር አባላት መድረክ ይካሄዳል። በወረዳ ማዕከል ደረጃ የመንግስት ሰራተኛ የአባላት መድረክ ይካሄዳል። ከዛም አልፎ እስከ ህዝብ ድረስ የሚደርስ ስልጠና ይሰጣል፣ ግልጸኝነት ይፈጠራል። በዚህ ሂደት ብልጽግናን አምኑና ተቀብሎ በፍላጎት ወዶት በስራው አመስግኖት በቀጣይ ዲሞክራሲያዊ ምርጫችን ዲሞክራሲ በንግግር ሳይሆን በተግባር ዝም ብለን በማየት ሳይሆን በማለማመድ ጭምር የተረሳ ውዝፍ ስራችን ነው ብለን የያዝነው አንዱ የዲሞክራሲ ስርዓት ግንባታችን ነው። በዚህ ረገድ ፈጣንና ቀልጣፋ እንዲሁም ደግሞ የተጀመሩ ስራዎቻችን እያጠናቀቅን በህዝባችን ዘንድ ትልቅ ክብርና ምስጋና የሚገኝበት ሂደት በቀጣይ ምዕራፍ የምናያቸው ይሆናል ማለት ነው። ጠቅለል ሲል ስልጠናው ወንድማማችነትን ያማከለ ሀሳባችንን ከብልጽግና መንገዳችን እግሮቻችን ደግሞ ከመንገዳችን መደመር መንቀል የለብንም በሚል የመሀል ፖለቲካ ሲስተማችን ሊያረጋግጥ በሚችል መንገድ ስመራ የቆየ ስልጠና ነው።
በእጅጉ ሰልጣኞች የሚያምኑበት የተቀበሉ ሊሆን ይገባል ወደ ማረጋግጡት በብልጽግና ፓርቲ በትኩረት እየተመራ ያለው የወንድማማችነት እሴት በአግባቡ አንዱ ለአንዱ አለሁልህ ባይነት የሚያረጋግጥ መሆን መቻል አለበት። እኛም ከዛሬ ጀምሮ በቀበላችን ውስጥ የሚኖሩ ችግሮችን አንዱ ለአንዱ አዛኝ በመሆን አንዱ ለአንዱ ክብር በመስጠት አንዱ አንዱን በመደገፍ እንጂ በመጠላለፍ ስራዎችን መስራት ውጤት እንደማያመጣና መከፋፈል የስራችን ሁሉ እንቅፋት ነው በሚል መደበኛነት በትኩረት ግን ደግሞ ያጠናቀቅንበት ሂደት ነው ያለው። የቀጣይ ስልጠናዎችን ደግሞ በዚህ መንገድ እያጠናከርን እንቀጥላለን። የታች ቀበሌ ታች ቀበሌ ድረስ የሚወርድ ስልጠናዎቻችን እስከ ህዝባችን ድረስ ወርዶ በሰራናቸው ጥሩ ስራዎች ምስጋና የምንቸርበት ባጎደልናቸው ስራዎች ደግሞ ችግሮችን ተቀብለን የምንፈታበትና የምንመካከርበትን ሂደት እናሳያለን የሚል ስልጠና ማጠቃለያ ነው። የስልጠና ወደ ብልጽግና ነው የሚለው። አመሰግናለሁ።